ሰላም እንዴት ናችሁ? እንኳን ወደ ሪች ፕሮዳክሽን በሰላም መጡ። በዛሬ ቪዲዮአችን ደግሞ የአሜሪካ ሳይንስ ፊክሽን ፊልም የሆነው ዘ ሲግናልን ማሳያችሁ ይሆናል። ደግፍ በሉና ላይክ በማድረግ እንጀምር። ፊልሙ ሲጀምር ኒክ የሚባልን ሰው እናያለን። በጡንቻ ዲስትሮፊ ህመም ምክንያት እየተሰቃየ ይገኛል። ኒክ ሄሊ ከምትባለው ከሴት ፍቅረኛዋ ጋርና ከቅርብ ጓደኛው ጆና ጋር በመኪና ወደ ካሊፎርኒያ እያመሩ ነው። ሁለቱ ወደ ተጨማሪ ትምህርት ወደ ካሊፎርኒያ ለምታመራዋን ሄሊን እየሸኟት ነው። ሶስቱም ከዚህ በፊት በአንድ ክፍል ውስጥ ይማሩ ነበር። በመንገዳቸው ላይ እራት ይበላሉ፣ አኳሪየምስንም ይጎበኛሉ። ከዚያም ኒክ ወደ ወንዙ ጋር ሲሄድ እናያለን። ሶስቱም ሆቴል ውስጥ ሌሊታቸውን ለማሳለፍ ገብተዋል። ኒክም እንቅልፍ እምቢ ይለዋል። ከዚያም ስልኩ ላይ ኖማድ ከሚባል ሰው መልእክት ይደርሰዋል። ኖማድ ማንነቱ ያልታወቀ ሀከር ነው። ለኒክና ለጆናም ለረጅም ጊዜ ያክል መልእክቶችን ሲልክላቸው ቆይቷል። የሚማሩበትም ትምህርት ቤት ሰርቨር ውስጥ ገብቶ ከዚያ ሊያስወጣቸው ትንሽ ነው የቀረው። ወደ ሰርቨሩ ጠልፎ እንደገባ እንደሚናገሩም ሲነግሩት የራሳቸውን ላይቭ ቪዲዮ ይልክላቸዋል። ያም የተፈጠረው ከጀርባቸው የሄሊን ላፕቶፕ ጠልፎ ስለነበር ነው። ካሜራውም ይመለከታቸዋል። ከዚያም ኒክ የኖማድን መገኛ ቦታ ለማግኘት ይሞክራል። ከዚያም መልእክቱን የሚልክላቸው ከኔቫዳ እንደሆነ ተመለከቱ። በማግስቱ ጉዟቸውን ቀጠሉ። በመንገዳቸው ላይም የመኪናቸው ምስል በመንገድ ካሜራ ተቀርጾ ይላክለታል። የላከውም ኖማድ ነበር። ሶስቱም በሁኔታው ግራ ተጋብተዋል። ኖዋ ከኋላ ወንበር ላይ ተቀምጦ የሰውየውን ትክክለኛ መገኛ ቦታ ለማጣራት የተቻለውን ይሞክራል። ነዳጅ ማደያው ጋር ሲደርሱ ኒክ ለሶስቱም ቡና ለማምጣት ይወርዳል። ሄሊም ይህን እድል በመጠቀም መማሪያ ቦታን ወደ ካሊፎርኒያ ለማዘዋወር በመወሰኗ ኒክ አስጨንቆት ከሆነ በሚል የኒክን ጓደኛ ኒክ ምን እያሰበ እንደሆነ ትጠይቀዋለች። ግን ስለሱ ምንም ነገር ሳይነግራት ኒክ ይወቅና የያዘውንም ቡና ራሱ ላይ ይደፋል። ሁለቱም ከመኪናው ወጥተው ሊረዱት ሄዱ። ይህን ማድረግ ባለመቻሉም በራሱ ያዝናል። ከአደጋው በኋላ አንድ ላይ ሆነው ኖማድ የሚገኝበት አቅጣጫ ከነሱ 180 ማይል ብቻ እንደሚርቅ ይረዳሉ። ስለዚህ በመንገዳቸው እሱን ሊጎበኙት ይወስናሉ። ነገር ግን ዞር ብለው ሲመለከቱ ሄሊ ከነሱ አጠገብ ርቃለች። ከዚያም እንደጠፋች በማሰብ ኒክ ይፈልጋትና የገደል አፋፍ ላይ ተቀምጣ ያገኛታል። ሁለቱም ስለ ግንኙነታቸው ያወራሉ። ኒክ እሱ ላይ የደረሰበት አደጋ እሷን ወደ ኋላ ይዞ እንዳያስቀራት ይፈራል። ስለዚህ ከመሄዷ በፊት ከእሷ ጋር ለመለያየት ጥያቄ ያቀርብላታል። ሄሊ ይህን ሀሳቡን እንዲተው ትጠይቀዋለች። ነገር ግን በመጨረሻ አልሰማም ሲላት በስጦታ የሰጣትን የአንገት ሀብል አውልቃ ወደ ገደሉ ወረወረችው። ከዚያም ጥላው ሄደች። ሶስቱም ኖማድ ወደሚገኝበት አቅጣጫ ሄዱ። የሆነ ባዶ ቤትም ሲያገኙ ቆሙ። ኖማድ በዚህ ቦታ እንደሚገኝ ይጠራጠራሉ። ስለዚህ ለማረጋገጥ ወደ ውስጥ ገቡ። ባትሪም አብርተው ውስጥ ፍለጋቸውን ጀመሩ። ነገር ግን ምንም ሊያገኙ አልቻሉ። በድንገት ከውጪ የሄሊን ጩኸት ይሰማሉ። ከዚያም ወደ እሷ ሮጠው ይሄዳሉ። ወደ መኪናውም ሲደርሱ እሷ ከአካባቢው ጠፍታለች። ነገር ግን የመኪናው ሬዲዮ ብልጭ ድርግም እያለ ነበር። ሁለቱም በመደናገጥ ስሟን በጩኸት እየተጣሩ መፈለግ ጀመሩ። ከዚያም ኒክ ወደ አንዱ አቅጣጫ ሲያበራ አስደናቂ ኃይል ሄሊን ወደ ሰማይ ሲመታ ታየ። በድንጋጤም ወደ እሷ እየሮጡ መሄድ ጀመሩ። በዚያም መሀልም ስክሪኑ ይጠፋል። ልክ ኒክ እንቅልፉ ሲነቃ ራሱን የሆነ ሆስፒታል ውስጥ አገኘው። የሆስፒታሉን ልብስም ለብሶ ነበር፣ ግን አሁንም ሰውነቱ ደክሟል። ካጠገቡ ነጭ የጠፈር ምርምር ልብስ የሚመስል የለበሰ ሰው አጠገቡ ሆኗል። በዊልቸርም ወደ ክፍሉ ያስገባዋል። ሌላኛው የዛን አይነት ልብስ የለበሰ ሰው ራሱን ዶክተር ዋሌስ ዴሞን እንደሚባል አስተዋወቀው። ንግግራቸውንም መቅዳት ጀመረ። ይህንን አይነት ሲግናል መቼ እንደገጠመውም ይጠይቀዋል። ኒክ ግን ስለሚያወራው ነገር ምንም ሀሳቡ የለው። ከዚያም ዴመንን ስለ ሁለቱ ጓደኞቹ ጠየቀው። እሱም ኢቢ ውስጥ እንዳሉ ይነግረዋል። ኢቢ ማለት ኤክስትራቴሪቶሪያል ባዮሎጂካል ኢንሪ ማለት ነው። ነገር ግን ኒክ አሁንም ሰውየው እያወራ ስላለው ነገር ምንም ሊገባው አልቻለም። እነሱንና ቤተሰቦቹን ማግኘት እንደሚፈልግም ነገረው። ዴመንም የኒክ አፍንጫ ሲደማ አይቶት ንግግራቸው እንዲያቆሙ ያደርገዋል። በቀጣይ ወደ ነበረበት ክፍል ይወስዱታል። በማግስቱ የተቋሙ ሰራተኞች እንደገና ወደዚያው ክፍል ይዘውት ሲሄዱ ሌሎች ሰራተኞች በመንገዱ ላይ በደም የተጨማለቀን ክፍል ሲያጸዱ ያያል። ሄሊንም ክፍል ውስጥ ተኝታ አይቷት ሰራተኞቹ እንዲወስዱት ጠየቃቸው። ነገር ግን እምቢ አሉት። ወደ ዴመንም ወስደውት በአሁኑ ሰዓት ሄሊን ማግኘት እንደማይችል በመግለጽ ተከታታይ አስገራሚ ጥያቄዎችን ይጠይቀው ጀመር። 10 ጣቶች አሉት፣ ስለዚህ እሱም ከምድር ነው። በመቀጠል ኒክን የኖማድ የጽሁፍ መልእክቶችን የሚያመለክቱ ምልክቶችን ጠየቀው። በመጨረሻ እነሱ የነበሩበትን ምሽት ላይ የተቀረጸውን ቪዲዮ ለኒክ አሳየው። አቅርቦም ሲያሳየው ከጀርባው አንድ እንግዳ ፍጥረትን አይቷል። እነሱም ኤሊያኖች ነበሩ። ኒክም ይህን ነገር ሲያይ በጣም ይደነግጣል። ዴመንም ኖማድ የተሰኘው ሰው የኮምፒውተር ሀከር ብቻ እንዳልሆነ በማስረጃ ያሳየዋል። ከጊዜያት በኋላ ኒክ ወደ ክፍሉ ተመልሶ የአንድ ሰው ሹክሹክታን ከክፍሉ ውስጥ ይሰማል። ክፍሉንም ተዟዙሮ ይፈልግና ድምፁ ከንፋስ ማስወጫው በኩል እንደሚመጣ ይረዳል። የሚንሾካሾከውም ኒክን ለማዋራት የሚፈልገው ጓደኛው ጆና ነበር። እዚያ ያሉት ሰዎች በሙሉ ሁኔታቸው የተለየ ነገር እንደሆነበት ይነግረዋል። በላያቸው ላይ ሙከራዎችን ሊያደርጉ እንደሆነም በመጠርጠር ይፈራል። ወሬያቸውን በድንገት ያቆማል። በቀጣዩ ቀን ኒክ ከዴመን ጋር ተገናኘ። በዚያም ቀን የቀለምና የቅርጽ ሙከራን ያደርግበታል። በዚህ የተናደደው ኒክ ፈተናውን በአንድ ጨርሶ ሄሊን ማግኘት እንደሚፈልግ ጠየቀው። ዴመንም ተስማማ። ሄሊ ራሷን ስታ ወደተኛችበትም ክፍል ይወስዱታል። አሁን ኮማ ውስጥ እንዳለችና በሁለተኛው ቀን ንቃተ ህሊኗ እንደሚመለስ ቃል ገባለች። ኒክም ንቃተ ህሊኗን ካገኘች በኋላ
እንዲያናገራት እንዲፈቅድለት ጠየቀው። እሱም ተስማማ። ከዛን ቀን በኋላ ኒክ ከዛ ቦታ ለማምለጥ እቅድ ነደፈ። የተሰጠውንም ብስኩት ጨፈላልቆ ዱቄት ካረገው በኋላ የበሩን ፓስወርድ ለማግኘት ሞከረ። ሌሎቹንም ንድፎቹን ሰርቶ ሙሉ ለሙሉ ጨረሰ። በመቀጠል ወደ ሄሊ ክፍል ሄዶ አልጋዋን ከዊልቸሩ ጋር አስሮ ለማምለጥ ጉዞውን ቀጠለ። በድንገት ዴመን ወደ ክፍሉም ሲሄድ በአልጋው ላይ የተጻፈውን የማምለጫ ንድፍ አገኘ። ስለ እቅዱም ማወቅ ቻለ። ኒክ እንደምንም ራሱንና ሄሊን ወደ መውጫው በር ይዞ ይሄዳል። ነገር ግን በእጁ የቁልፉ ሰሌዳ ላይ መድረስ አልቻለም። በዛም ምክንያት ቁልፉን ለመጫን የፕላስቲኩን ቱቦንም ይጠቀማል። ነገር ግን ነክቶ ሳይጨርስ ዲመን ይደርስና ይዘዋል። ሲነቃ ከሄሊ አጠገብ ተኝቷል። እሷ አሁንም ወደ ንቃተ ህሊናው አልተመለሰችም። ከነሱ ራሱን ለነጻ ለማድረግም ሲፈልግ ከአልጋው ላይ ይወድቃል። ሰዎቹም እንደ ደማ ሲያዩት ጥላውት ሄዱ። ከዚያም እግሩ በሌላ ነገር እንደተተካ ሲያይ በድንጋጤ ይሸሻል። የተተካው በኤሊያን ቴክኖሎጂ በተሰራ ብረት ነበር። ዴመንንም ሄዶ በመስታወቱ በኩል ስለ ነገሩ ሲጠይቀው እሱን ለማስረዳት በጣም ከባድ እንደሆነ ነገረው። ከዚያም ሁለቱን ሰራተኞች ኒክን ወደ ክፍሉ እንዲያስገቡት ጠየቃቸው። ነገር ግን ኒክ አዲስ የተገጠመለት እግር ትልቅ ጥንካሬን ሰጥቶታል። እሱን በመጠቀም በሩን ይሰብረዋል። ሄሊንም በአልጋው እየጎተተ ይዟት ይሄዳል። በመንገዱም እየሄደ ሳለ ዴመን ያገኘውና ሊፍት ውስጥ ይዟል። በተረጋጋ መንፈስም አላማቸው እሱን መርዳት ብቻ እንደሆነና ያም የሚሆነው በተቋሙ ውስጥ እንጂ ውጪ ላይ ነገሮችን በራሱ መቋቋም እንዳለበት ይነግረዋል። ኒክም እሱን ችላ በማለት በሊፍቱ ከሄሊ ጋር ይሄዳል። የጨለማ ፍሳሽ ማስወገጃ በሚመስል ቱቦ ውስጥም በመግባት ይሄዳል። በመጨረሻም የፀሐይ ብርሃን ሲያይ ራሱን በምድረ በዳ ውስጥ አገኘው። ሄሊም ድንገት ትነቃና ከዛ ለመራቅ ጉዟቸውን ቀጠሉ። ከቆይታ በኋላ ወደ እነርሱ የሚመጣ መኪናን አገኙ። በዚያም ተደስተው መኪናውን እየነዳች በምትገኘው ሚራቤል የምትባል አሮጊት ሴትን በጉዟቸው እንድትረዳቸው ጠየቋት። እሷም ወደ ነዳጅ ማደያው አድርሳቸው እነሱም ወረዱ። ኒክ ወደ ውስጥ በመግባት ስልኩን ለመደወል ይሞክራል፣ ነገር ግን አይሰራለትም። በዚያም ኒክ ዜናው ላይ የራሱን ምስል ይመለከታል። እንደ ጠፋና እየተፈለገም እንደሆነ የሚያሳይ ነበር። በመቀጠል ሲዞር ቀዩ መኪና ሄሊን አግቶ ሲወስዳት ያያል። አዲሱን እግሮቹንም በመጠቀም በፍጥነት ከመኪናው በላይ ይሮጣል። ሄሊም ሊያግታት የነበረው ሰውዬ ላይ ሽጉጥ ትደቅንበታለች። ሁለቱም ሰውየውን ያስወጡትና የጭነት መኪናውን ይዘው መጓዝ ይጀምራሉ። ከጊዜ በኋላ ዴመን አሮጊቷ ሚራቤልን አገኛት። ከሱ ጋር አብራ እንድትመጣ የሚጠይቃትና ተስማማለች። ዴመን ሲያዋራት በእጁ ሚስጥራዊውን ቀይ ቦርሳ ይዞ ነበር። ስላየችው ነገር መጠየቅ ሲጀምር ሴትየዋም ልክ እንደ ኒክ ካፍንጫዋ ደም መፍሰስ ጀመራት። ከዚያም ዴመን ከሚስጥራዊ ቦርሳ ውስጥ ሽጉጡን አውጥቶ ስክሪኑ ሲጠፋ ይተኩስባታል። እሷም ትሞታለች። በሌላ በኩል ኒክና ሄሊ በመንገዳቸው ሲሄዱ መጨረሻ ጥግን ያገኛሉ። የት እንዳሉ ምንም ፍንጭ ስለሌላቸው ግራ ይጋባሉ። ወደ ኋላም ሲመለሱ የተተወ የጎብኚዎች ማዕከል አግኝተው ለተወሰነ ጊዜ ያክል እዛ ለመቆየት ወሰኑ። እዛም ውስጥ ኒክ ስልኩን ለመጠቀም ቢሞክርም ነገር ግን አይሰራም። ሄሊም የቦታውን ካርታ አገኘች፣ ነገር ግን ኒክ ያሉበትን ቦታ ማወቅ አልቻለም። ዲመንና ሰዎቹም ንግግራቸውን ቀጥለዋል። የሄሊንም አጋች በቤቱ መጥቶ ያገኘዋል። ያበደ ሰው ይመስላል። ስለ ቤተሰቦቹ የማይሆን ነገር ያወራና ዲመን ላይ ለመተኩስ ጠመንጃውን ይሞክረዋል። ነገር ግን እምቢ ይለውና ዲመን ተኩሶ ይገለዋል። ከዚያም በብርድ ልብስ ይሸፍነዋል። ከጊዜ በኋላ ኒክና ሄሊ ከፎቁ ላይ ድምጽ ይሰሙና ይደበቃሉ። የመጡትም የተቋሙ ሰራተኞች ጋር ነበር፣ ነገር ግን ጓደኛቸው ጆና እንደሆነ አወቁ። በመጨረሻም ተገናኝተው ስላጋጠማቸው ነገር አወሩ። እሱም ከተቋሙ አምልጦ ነበር። ከዚያም ኒክ በሄሊ ጀርባ ላይ ምልክት እንዳለ ተመለከተ። ሙከራ ሊያደርጉባት እንደነበረም በዛው ተገነዘበ። በመቀጠል ጆና ምናልባት በኤሪያ ፊቲዋን አካባቢ ሊሆኑ እንደሚችሉ በጥርጣሬ ነገረው። እናም እጆቹ እንደተቀየሩ ለኒክ ያሳየዋል። በማግስቱ ከዚያ አካባቢ ጥሎ ለመውጣት መውጫ ፍለጋ በመኪና ይጓዛሉ። በመንገዳቸው ላይ እነዚያ ሰዎች እነሱን ሊያስቆሙ ሞከሩ። ከዚያም ጆና ጠባቂዎቹን በመደብደብና ከነሱ ጋር በመፋለም ሽጉጡን ተጠቅሞ አንዳንድ ጥይቶችን ሲተኩስ በጥይት ይመታና ይቆስላል። ለኒክም ከሄሊ ጋር እንዲሄዱና እሱ ጠባቂዎቹን እንደሚያዘናጋላቸው ነገረው። ኒክ የቅርብ ጓደኛውን ጥሎ መሄድ አልፈለግም፣ ነገር ግን ሌላ ምርጫ የለው። ጆናም አዲሱን እጁን ተጠቅሞ መኪናቸውን ያገቱበትን ሲሚንቶ ያፈርሰዋል። ከዚያም ሁለቱ በጭነት መኪናው ይሄዳሉ። በመቀጠልም መሬቱን ይመታውና ሲንቀጠቀጥ ጠባቂዎቹ በግጭቱ ምክንያት ሁሉም ይሞታሉ። ነገር ግን ሁሉም ነገር ለከንቱ ነው የሚመስለው፣ ምክንያቱም ኒክና ሄዲ ብዙም ሳይቆዩ በዴሞን ይያዛሉ። በመንገዳቸው ጎማ መፍንጃውን ብረት መሬት ላይ ያረጉባቸውና መኪናው ይገለበጣል። ሁለቱም ከመኪናው ወጥተዋል፣ ነገር ግን ከባድ አደጋ ላይ ናቸው። ሄሊም የኒክ እጅ ላይ ጥለዋለች ብሎ ያሰበውን የአንገት ሀብል ትሰጠዋለች። ጠባቂዎቹ ሄሊን ይዟት ሄዱ። እሷም ከሄደች በኋላ ኒክ የዴመን ስም ገልብጦ ሲያነበው ኖማድ እሱ እንደሆነ ይረዳል። ዴመንም ኖማድ እሱ እንደነበርና እስካሁን ሲከታተለው እንደነበር ይነግረዋል። የኤሊያንን ቴክኖሎጂዎችን ለመፈተሽ ኖማድን ወይም ያልታወቀ ሰውን መስሎ ኒክን እንዳመጣላቸው ይነገራል። ከዚያም እግሮቹ የሰውና የኤሊያን ቴክኖሎጂ ጥምር ምሳሌዎች እንደሆኑ ይነግረዋል። ኒክም እግሮቹ ለሙከራ ብቻ እንደተሰሩ በማሰብ
እግሮቹ ቀይ ብርሃን ማውጣት ጀመሩ። ከዚያም ታይቶ በማይታወቅ ፍጥነት መሮጥ ጀመረ። ከጊዜያት በኋላ ካልታወቀ መስተዋት ከመስል ነገር ጋር ይጋጫል። ሲገባም ያልታወቀ ዓለምን ይመስላል። ዴመንም ወደ ፈጠረው ቀዳዳ ይመጣና ከላይ የለበሰው ልብስ አውልቆ እስካሁን የሮቦት ጭንቅላት እንደነበረው እንዲያውቅ ያሳየዋል። ስለዚህ በተቋም ውስጥ ያሉት ሰዎች በሙሉ የሮቦት ኤሊያን ዝርያዎች ናቸው። ሚራቤልና ሄሊን የጠለፈው ሰውዬ ያበዱ ሰዎች የመሰሉት አይምሯቸው ከኤሊያን ቴክኖሎጂ ጋር መዛመድ ባለመቻሉ ስለሆነና በዛም ምክንያት ዴመን እነሱን መግደል ነበረበት። ከዚያም ኒክ ዞር ብሎ ሲያይ በረሃው ምድር ላይ እንዳሉ ለማስመሰል የተደረገ እንጂ ምድር ላይ ሳይሆን አሁን ካሜራው በርቀት በሚያሳየው አስገራሚ ሰማይ ጠቀስ ህንጻዎችና በከፍተኛ ደረጃ ዘመናዊ በሆነችው ፕላኔት ላይ እንደነበሩ ይገነዘባል። ከላይዋ ላይም የፀሐይ መከላከያ ጋሻ ነበረ። የኒክ ጓደኛው በመሞቱና ሄሊን በመወሰዷ በዚህ ቦታ ላይ የሚገኘው አንድ የሰው ዘር እሱ ብቻ ነው። ይህን ይመስል ነበር። እንደዚህ አይነት ቪዲዮ እንዲደርሳችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ መሆን ይችላሉ። በሌላ ቪዲዮ እስክንገናኝ ድረስ ቻው።